በሁለተኛው ትውልድ ጎራ ከሚመደቡ ዩኒቨርሲቲዎች አንዱ የሆነው የሚዛንቴፕ ዩኒቨርሲቲ ስራ ከጀመረ 18 ዓመታትን አስቆጥሯል ዩኒቨርሲቲው በእነዚህ ዓመታት በመማር ማስተማር በጥናትና ምርምር እንዲሁም በማህበረሰብ ድጋፍ የተለያዩ ስራዎችን ሲሰራ የቆየ ቢሆንም ካስቆጠረው ዕድሜ አንጻር ሲመዘን ግን ብዙ መስራት የሚጠበቅበት ተቋም ነው በዩኒቨርሲቲው እድገት እንቅፋት ሆነው የቆሙ በርካታ ችግሮችም አሉ የግንባታ ፕሮጀክቶች መጓተት ለአብነት ካሉ ችግሮች ውስጥ በግንባር ቀደምትነት የሚጠቀስ ነው በዋናነት ልናውቃቸው ባል ሊጠብቅ ባልቻል ችግሮች የመጓተቱ ነገር በጣም ሰፊ የነበረ ከአንድ አመት በላይ የሚሻገሩ መከፈል የሚገባቸው ክፍያዎች ሁሉ እየተከፍሎ ያልነበረ ከመሆን ጋር ተያይዘው የሚገቡ ተወዳድሮ የሚገቡ ተቋራጮችም ስራቸውም በአግባቡ እየሰሩ ያዳለበት ሁኔታ ነው የነበረው ዩኒቨርሲቲው በመልካም አስተዳደር በበጀት አስተዳደር በጥናትና ምርምርና በሌሎችም ጉዳዮች ችግሮች አሉበት የፌዴራል ትምህርት ሚኒስትር ዩኒቨርሲቲውን ከገባበት ችግር መታደግ ይቻል ዘንድ በቅርቡ የአመራር ለውጥ አድርጓል አምስት ወራትን ያስቆጠረው አመራርም ካሉ ችግሮች አንገብጋቢ የተባሉትን ለይቶ እልባት ለመስጠት እየሰራ መሆኑን ገልጿል ትኩረት ከተሰጣቸው ችግሮች አንዱ በፕሮጀክቶች አፈጻ ጽም የሚስተዋለውን ችግር መፍታት ነው ተብሏል አንደኛ ብዙ ፕሮጀክቶች ነው ያሉት የግንባታ ፕሮጀክቶች እንደምታዩ ከአርባ ሁለት ያላነሱ ትልልቅ ግንባታዎች ነው ያሉት ዩኒቨርሲቲ ሰከንድ ጄኔሬሽን ነው የባጃ ችግር አለ የሊደርሽፕም ፕሮብለም አለ ይህ ሁሉ ተደማምሮ ፕሮጀክቶቹ መነጅ ብለ አልነበሩ ከንትን በላይ ናቸው እና ቁጭ ብለን አቀደን አየን አሁን ባለው ሂደት ከፕራይስስ ካሌሽን ውጭ ባለው በገቡቱ ለራሱ አስራ 17 ዓመት የዚህን ዩኒቨርሲቲ ባጀት የሚፈልግ ፕሮጀክት ነው ያሉ በጣም ብዙ ነው ስለዚህ እነዚህ ፕሮጀክቶች አሁን ያለው መፍትሄ አንድና አንድ ፕሪሪታይዝ አድርገን ለተቋሙ በቅርብ ጊዜ የሚያስፈልጉ ተቋሙ ቶሎ የሚፈልጋቸው ለመማር ማስተማር ቶሎ የሚፈልጋቸው እና ቶሎ ቢደርሱ ተቋሙ የተቋሙን ገጽታ ይለውጣሉ ተብሎ የሚታሰቡ ፕሮጀክቶች ላይ ትኩረት በመስጠት በሶስቱም ካምፓሶች ፕሮጀክቶችን የመለየት ስራ ተሰርተው ተጠናቋል በዚህ ዘርፍ ካለው የችግር ስፋት አንጻር ሁሉንም ችግሮች በአንድ መፍታት ባይቻልም የአምራር ለውጥ ከተደረገ ወዲህ ተስፋ እንቅስቃሴዎች መኖራቸውን የዩኒቨርስቲው ፕሬዚዳንት ዶክተር ዋቆ ገዳ ገልጸዋል ከሁሉም ዩኒቨርሲቲ አንድም አዲስ ፕሮጀክት ያላዝን እኛ ነን አዲስ ፕሮጀክት የለን ገንዘብ ሚኒስቴርም ባስቀምጥልን አቅጣጫ መሰረት ከሰ ፐርሰንት ያለፉትን ቢያስፈልጉም በያስፈልጉም የሀገር ሀብት ፈስሎባቸዋል እና እነሱን የማስጨረስ ስራ ስሩ አሉ በዚሁ መሰረት በዚህ ግቢ አንድ ጅምናዜም ጨርስን በቅርብ ጊዜ እንትንና በቃል ትልቅ ጅምናዜም ነው በአማን ግቢ ሆስፒታል ውስጥ ለመጀመሪያ ጊዜ በደቡብ ምዕራብ ኢትዮጵያ ሲቲ ስካን ያስገባ ነው አዲሱ አመራር ከመጣ ነው ትልቅ ድል የምንለውም ትልቅ ስራም ሰራን የምንለው እሱ ነው የበጀት አስተዳደር አጠቃቀም በዩኒቨርሲቲው ከሚስተዋሉ አንኳር ችግሮች ሌላው ተጠቃሹ ነው ዩኒቨርሲቲው በከፍተኛ የበጀት አስተዳደር ችግር ውስጥ ተዘፍቆ መቆየቱን የገለጹት ፕሬዚዳንቱ በ2017 ያለውን ውስን ቀሪ በጀት በአግባቡ በመጠቀም ቀዳሚ የሚባሉ ስራዎችን በመለየት በሶስቱም ዘርፎች ስራዎችን ለመስራት ጥረት እየተደረገ መሆኑን ተናግረዋል ስንመጣ ኔርሊ ካፒታል በጀት ብቻ ያደረ በክስ የተወሰነ ምናምን ጨምሮ ለ2017 የተመደበው ባጀት ስልሳ ፐርሰንቱ በኢዳ የተወሰነ ነው በፍርድ ቤት በለው በክሎግ ነው እየከፈል ነው ያለው ስለዚህ 2017 ላይ እጃችን ላይ የምትቀረው በጣም ውስን ሀብትናት በዛች ውስን ሀብት ፎከስ አድርገን የትኞቹ ላይ ብንሰራ ነው ውጤታማ የምንነው የሚለውን አይተን ወስነን ከቦርድ ጋርም ከትምህርት ሚኒስቴር ጋርም ከሌሎች ባላደሻ አካላት ጋርም ተዋይተን በእንደዛ አይነት ሁኔታ ወደ ስራ የገባንበት ሁኔታ ነው ያለው በጥራትና ምርምር እንዲሁም በማህበረሰብ ድጋፍ ዩኒቨርሲቲው መስራት በሚጠበቅበት ልካ ለመስራቱ ሌላው በዩኒቨርሲቲው የሚስተዋል ችግር ነው ለአብነትም በተለያዩ አካባቢዎች ለጥራትና ምርምር የተረከባቸውን ቦታዎች በአግባቧ ለመጠቀሙ ለዚህ ማሳያ ነው አንደኛ መንግስት መሬት ተርፎት አይደለም የሰጠን ሰርተን ከገበሬው ከሎካል ኮሚኒቲው በተሻለ ሳይንቲፊክ ሆነ ወይ ሰርተን ውጤት እንድናስመዘግብ ነው ዩኒቨርስቲው በዛ መልኩ ሰርቶ ወይ ይካልከኝ አልሰራ መሬቶች ወየቦታው ዝም ብሎ ነው ያሉት እኛም አሁን ሪሶርስ በመፈላለግ ላይ እንቀኛለን እነዛን ነገሮች እንዴት ትሮ እንስራ እና ከጊዜ በኋላ እነሱ ራሳቸው ትልቅ ሪሶርስ ስለሆኑ ተቋሙን የሚረዱ ስለሆኑ በዛ ወይ ለመስራት እየተጣጣሪ ነው በትምህርት ሚኒስትር የተመደቡ አመራር በአጭር ጊዜ ውስጥ በመልካም አስተዳደር እና ከግንባታ ፕሮጀክቶች መጓተት ጋር የተያዙ ችግሮችን ለመፍታት የጀመራቸው ስራዎች ተስፋ ሰጭ መሆናቸውን የተቋሙ ሰራተኞች ገልጸዋል ስፔሻ ወደ ድጋፍ ሰጪ ሰራተኞች አካባቢ የተባሉ የሰሱነ ቅቤታዎች አሉ እሱን የለውጦ አመራር ከመጣ በኋላ በአጭር ጊዜ ውስጥ በአጭር ጊዜ ሰራተኞች መደባቸውን አግኝቶ ስራና ሰራተኛ እንድገናኝ የማድረግ ሂደቱ ላይ ሌተቀን ኮሚቴ ተዋቅሮ በፊትነት የሄደ ያለበት ሁኔታ ነው ያሉት ያሉትን የተሻለ አፈጻጸም ያላቸውን ቀድሞ ወደ ስራ በማስገባት ቀጣይም ደግሞ በሂደት በስቴፕ በስቴፕ የማስኬድ ነገር ላይ ትኩረት ሰጥቶ እየሰራ ከመሆኑ ጋር ተያይዞ የተወሰኑ አንዳንድ ፕሮጀክቶች የተጓተቱትም ወደፊት እየመጡ ያሉበት ሁኔታ እንዳለ ነው በመማር ማስተማር ዘርፍ ዩኒቨርስቲው ጥሩ ደረጃ ላይ እንደሚገኝ የተገለጸ ሲሆን በመውጫ ፈተና አሁን ከተገኘው የላቀ ውጤት ለማስመዝገብ በትኩረት እየተሰራ መሆኑ